ሰላም ጤና ይስጥልኝ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ በጣም ቆንጆ የዶሮ ክንፍ ጥብስ ከላይ ደረቅ ብሎ ውስጡ ደግሞ ልስልስ ያለ በመጥበሻ ቆንጆ አድርጌ ጠብሼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። የዶሮ ክንፎቹን በደንብ አጠቤና አድርቄ ያዘጋጅቻቸዋለሁ። እንግዲህ የዶሮ ስጋ አንዱን እዚህ ጋር ቆርጣለሁ፣ እዚህ ጋር መልክታለሁ እና ይሄንን የምቆርጠው መገጣጠሚያው ላይ ነው። መልክታለሁ ለመቁረጥ እጥፍ ዝርግት እያደረጋችሁ ልክ እንደዚህ ቦታውን እየፈለጋችሁት ጉልበትም ሳይጠይቅ ጊዜም ሳይፈጅ ቶሎ ቶሎ መቁረጥ እንችላለን። የጫፉን ክንፍ አልጠቀማትም፣ ሁለቱን ብቻ ነው። የዶሮቹን ክንፎች በዚህ መልኩ ቆራርጬና ጫፉ ላይ ያለውን ደግሞ እየቆረጥኩ አውጥቼ አዘጋጅቻለሁ። የዶሮቹን ክንፎች ለመቀመም እንዲመቸኝ በጉድጓዳ ሳህን ውስጥ አድርጌያቸዋለሁ። አንድ የሾርባ ማንኪያ ኮርን ስታርች አደርጋለሁ። አንድ የሻይ ማንኪያ በርበሬ፣ አንድ የሻይ ማንኪያ ደረቅ ዝንጅብል፣ አንድ የሻይ ማንኪያ ደረቅ ነጭ ሽንኩርት ከፐርስሊ ጋር የተቀላቀለውን አስገብቼ በእጄ ሽት አድርጌ አዋህዳቸዋለሁ። ነጭ ሽንኩርትና ዝንጅብሉን ፍረሹንም ቢሆን ድቅቅ አድርገን ከትፈን ወይም ፈጭተን አስገብተን መስራትም እንችላለን። አዋህጄ ጨርሻለሁ። ወደ መጥበሱ ሄዳለሁ። መጥበሻው ላይ አንድ ሾርባ ማንኪያ የሚያህል ዘይት አድርጌ ዘይቱን አሞቀዋለሁ። ቀም የሚያዘጋጀውትን የዶሮን ስጋ አስገባና እሳቱን መካከለኛ ላይ አድርጌ እያገላበትኩ ጠብሰዋለሁ። ጠብሼ ጨርሻለሁ። በጣም ቆንጆ አሰራር ነው። ለመጥበስ 10 ደቂቃ እንኳን አልወሰደብኝም። በዚህ መልኩ ሰርታችሁ ሞክሩት። ቆንጆ ነው፣ ብዙ ዘይት ያልበዛበት። ጣዕሙ ራሱ በጣም ልዩ ነው። ከላይ ደረቅ ብሎ ውስጡ ልስልስ ብሎ ነው የበሰለው። ለልጅ ላዋቂ በጣም ቆንጆና ተመራጭ ነው። ሞክሩት፣ ትወዱታላችሁ። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም ሁኑ።